ሰላም ጠናስጥልን ክብራን አድማጮቻችንን ሉሲ ሬዲዮ ድርጅት ክፍል ዛሬ በዚህ በታላቁ ብሪታንያ አገር እንግሊዝ አንድ እንግዳ ለእናንተ ለአድማጮቻችን ጋብዟል ይህ እንግዳ ዛሬ በፋሲካ ላይ ነው ያገኘሁት በአጋጣሚ ለስራ ጉዳይ ወደ የሚኖርበት ከተማ ማለትም ዮርክ በርኩበት ሰዓት እንግዲህ ከእንግዳችን ጋር የምናደርገው ቆይታ በተለይም ቴዲ አፍሮ በፋሲካ ዕለት በወጣው ዘፈኑ ምክንያት አንዳንድ ትችቶች ነበሩ መልካም ትችቶች እንደዚሁም ደግሞ ጥሩ ያልሆኑ ትችቶች ቀርበዋል በዚህ ጉዳይ ላይ ነው የምንወያየው በቅድሚያ እንግዳችን ለዚህ ውይይት መገኘት ለአድማጮቻችን ያለህን አስተያየት ለመግለጽ ፈቃደኛ በመሆንህ በጣም አመሰግናለሁኝ እስቲ ራስን ለአድማጮቻችን ጀምሪ ያስተዋውቅልን ማን እንደሆንክ ትንሽ ብታብራራለን እና ወደ ውይይታችን እንድንገባ መልካም አመሰግናለው አቶ ሰጁ ፋሲል ደምሳሽ ባላለው ከኢትዮጵያ የመጣው ስደተኛ በ በዩሮፕ ከተማ ውስጥ ነው የምኖረው ወደ ኢንግላንድ ሀገር ከመምጣቴ በፊት ካናዳ ሀገር ውስጥ ዊኒፔክ የሚባል ከተማ ኖሬ ያለው እዛም ከተማ ተምሬ ተመርኪ በሪሰርች አሲስታንትነት ደረጃ ስራ ነበረ ካናዳ ውስጥ ወደ እንግላንድ የመጣውስ ከቤተሰብ ጋር ና ከልጅ ጋር ለመኖር ነው ቀደም ብዬ ደግሞ ወደ አፍሪካ በመልስ በቀድሞ የአዲስ አበባ ዩኒቨርሲቲ የተማሪዎች ካውንስል ውስጥ ሀላፊ ሆኜ ስራ ነበረ ምናልባት ጫጆች እናንተም ልታስታውሱ እንደምትችሉት በ1993 ዓመ ምት በኢትዮጵያ የነበረው የተማሪዎችን እንቅስቃሴ ከሚመሩ ተማሪዎች መካከል አንዱ ነበርኩ ከትምህርት ገነት ዘውዴ ዘውዴጋም አብራቸው እየት እንዳደረጋቸው ይነገራና የሆነት ነው ያ በጣም ትክክል ነው ቀድሜ ወደ ዩኒቨርሲቲ ከመግባቴ በፊት መምህር ነበርኩኝ በደቡብ ኢትዮጵያ ክፍሎች በአስተማሪነት ስራ ነበር እና ወደ አዲስ አበባ ዩኒቨርሲቲ ስንመጣ የትምህርት ሚኒስትሯ ገነት ዘውዴ ዩኒቨርሲቲ እንዳንገባ ትንሽ ማቀብ አድርገውብን ነበር ያንንም ምክንያት በማድረግ እኔ ተማሪዎችን ተወካይ ሆኜ ከትምህርት ሚኒስትሯ ከዮሀንስ ፓርላማ ዳዊት ዮሀንስ ጋር አንዳንድ ጭንትኖች አደርግ ነበረ እንግዲህ ወደ ዝርዝር ጉዳዮች በተለይም ፖለቲካ እንቅስቃሴ ላይ ያሉትን ወደፊት ጊዜ ወስደን በደንብ እንነጋገርበታለን ተስፋ አደርጋለሁ የነበረውን ሁኔታ በደንብ በዝርዝር በተለይም በዛን ሰዓት የነበረውን የአዲስ አበባ ዩኒቨርሲቲ እንቅስቃሴ እንዴት እንደቆመና ሚኒስትሯም በጉዳዩ ላይ ምን አይነት አስተያየት ሲሰጡ ነበር የመንግስትን አስተያየትና ሌሎችንም ጉዳዮች ወደፊት በዝርዝር እነወያይበታለን በተለይም በስራ በሙያም ዙሪያ ያሉትንም እዚህም አሁን ዮርክ ውስጥ በዩኒቨርሲቲ በመምህርነትና በተለያዩ የመንግሥት መስሪያ ቤቶችም እንደዚሁ እያገለገልክ እንዳለ አውቃለሁና ስለነዛ ወደፊት እንመለስበታለን ዛሬ አሁን ያገኘው እንግዲህ ቀደም ሲል ዚ ዮርክ ከተማ ውስጥ ለስራ በመጣሁበት ሰዓት ትንሽ ቅሬታ እንዳለ ስለገለጽክ በፋሲቃ ቀን ሰዎች ሲደሰቱ በተለይ ማንተ ያለበት ከተማ ብዙ ጥቁሮች የሉበትም የቱሪስቶች ከተማና የእንግሊዞቹ ነው በአብዛኛው እዛች ከተማ ውስጥና ተከፍተ በማየቴ በጉዳዩ ላይ ስጠይቅህ እንግዲህ ይህንን በቴዲ አፍሮ ዘፈን ላይ ቅሬታ እንዳ በመጀመሪያ ደረጃ ቴዲ አፍሮን ምን ታውቀዋለህ በስራዎቹ ምክንያት ነው በአካልስ የመገናኘት የመተዋወቅ ነገሮች አሉ ያ ከሁሉም በፊት ለመናገር መፈልገው እኔ ቴዲ አፍሮን ወይም ቴዲሮስ ካሳሁን እንማውቀው እንደ ማንኛውም ኢትዮጵያዊ በሙዚቃዎቹ በኪነ ጥበብ ስራዎቹ አማካኝነት ነው እንጂ የግል ቀረቤታ በአካል የማውቀው ግለሰብ አይደለም ነገር ግን የመጀመሪያውን የካሴቱን ወይም ሙዚቃውን ለዝ አቀረበበት ወቅት በጣም ኮንሳይል የሚያደርገው ከእኔ በስደት ናይሮቢ ከተማ ውስጥ የምኖርበት ጊዜ ነበር በምኖርበት የስደት ካምፕ ውስጥ ብዙ ኢትዮጵያውያኖች ከተለያዩ ብሄር የነበርን ግለሰቦች በዛ በስደት ቦታ ላይ የቴዲ አፍሮ ዘፈኖች ግጥሞቹ ስለ ሀገር የሚያነሳቸው ሀሳቦች ስለ አንድነት ስለ ፍቅር ስለ ሰዎች መብት ዘምራቸው እሱን እንዳውቀው ስራዎቹን እንድመለከት ከዛም በኋላ የሚያወጣቸውን ዘፈኖች ሁሉ እንድከታተል ያደረገ አንድ አጋጣሚ ነው እንጂ በግል ማውቀው የለም ነገር ግን ቀደም ብለን እንዳነሳኸው በተለይ በክርስቲያኑ እምነት ተከታይ ኢትዮጵያ ውስጥ ይቀን በጣም ሰዎች አብረው የሚሰባሰቡበት ጥሩ ሀሳቦችን የሚለዋወጡበት ሌላው ቀርቶ በኢትዮጵያ ባህል መሰረት የተጣላ ትንሽ የተቃረን እኳ የሚታረቅበት ና መልካም በት በሚደረግበት ወቅት ላይ ቅድም እንዳልከው እጅግ በጣም የተሰማኝና ያሳዘነ ምንድን ነው ይህን አለን የምንለውን አንጋፋ የኢትዮጵያ ወጣት ድምፃዊ እና ደግሞ የኪነ ጥበብ ሰው ባለው ጥረቱ ባለው ድካሙ ባለው እውቀቱ በችሎታው ለኢትዮጵያ ህዝብ እናም ደግሞ ለራሱ ለሚከተሉት ተግዳዮቹ ያቀረበውን ስጦታ በፋሲካ ዕለት የለቀቀውን አዲሱን ኢትዮጵያ የሚባለውን አልበም ታወጣ ሳምንት እንኳን ሳይሞላ ሁለት ሳምንት እንኳን ሳይቆይ ተደምጦ እንኳን ሳይጠገብ በሪዮት ሚዲያ አማካኝነት አሜሪካ ሀገር በሚኖሩ የሚዲያ ድርጅቶች አማካኝነት ርዕስ ማለት ሚጥሚጣና ስጋ የለም እንጂ በቃ የእሱን ስጋ የመብላት ያክል ያልተናነሰ ከፍተኛ ትችት ከፍተኛ ወቀሳ መጡበት እና ላይ ሙዚቃው ራሱ አየር ላይ ከመዋሉ በፊት በፖስተሩ ትችቶች እንደነበሩ ይነጋል ግጥሙ ዜማው ሌሎች የሙዚቃ መሳሪያዎቹ ሁሉም ነገር ሳይታዩ ስለምን እንኳን በአግባቡ እየዘፈነ እንደመሆኑ ሳይታወቅ ትችት የነበረው በፖስተሩ ላይ ነው የተቹት ሰዎች ማለት ነውና ምክንያቱም ምንድን ነው ትላለ በእውነት በሙዚቃው ላይ ተቹ ማለት ያስችላል ሳይታወቅ ይህም ትችት ያነሱት ሰዎች ልቦና የተነሳ ትችት ነው ወይ ለማለት እኔ እሱን በቅን ነው ለማለጠ በፍሱ በኢትዮጵያ አባባል ምንድነው ለሁሉም ጊዜ ያለው የሚባል ነገር አለ ኢን የሚፈለግ እንኳን ትችት ቴዲ ለምተተቻ የሚል አቋም የለኝም ግን ፖስተሩ ወጥቶ ሳምንት 1አምስት ቀን እንኳን ሳይወጣ ነቀፌታን የማውጣት ነው አንዱ በፖስተሩ ላይ በነገራችን ላይ ፖስተሩን ዲዛይን ያደረገው የቅርብ ጓደኛዬ ዊኒፔ ከተማ ውስጥ ካናዳ አብረን የሚኖረው ይቅርብ ጓደኛ መሳይና ስር ነው በጣም ታለንት የሆነ ወጣት የሙያ ሰው ነው በተለይ በፎቶግራፍ በሚዲያ በቪዲዮዎች ከፍተኛ ታለንት ያለው ወጣት ነው እና ይህ ፖስተር ወጥቶ እንዳየው ፖስተሩ በጣም እጅግ የሚስብ ነው የኢትዮጵያን ባህል የኢትዮጵያን ሰንደቅ አላማ የኢትዮጵያን አንዳንድ ገጸ በረከቶች ለምሳሌ ዜብራን የሜዳህያን አንበሳ ጋሻ እና የኢትዮጵያን ጀግኖች የሚያስተዋውቅ ነው ከዛ ውስጥ የምናወጡ 2017 የሚለው በፈረንጅኛ የተጻፈውን ቁጥር እንደ አንድ ትልቅ ነገር አንስተው የተጻፈው የአመተ ምረት የኢትዮጵያ አደለም 209 ነው የኢትዮጵያ ቁጣጠር አሉ እና ይሄ ለመተቸት ተዘጋጅተውበት ከመሆኑ እንጂ ይሄ በቀላሉ የሚታደስ ነው እንደገና ደግሞ ያ ፖስተር የመጨረሻ ፖስተር አይደለም ገና እየተሰራ ያለ ነው ይሄ የቴሌን አልበም ለማስተዋወቂያነት ቀድሞ የተለቀቀ አንኦፊሻል የሆነ ማለት እትመቱ ያላለቀለት ስራ እንጂ ያለቀለት ግን እነዚህ ግለሰቦች ምንድን ያደረጉት ሁሉም ነገር አልቆ ተጠናቆ እንደወጣ ድረስ በነገራችን ላይ የቴዲ አልበም ሙሉ አልተለቀቀም እስካሁን ምናልባት ነገ ለዳግማ ተንሳ እንደሚወጣት እንሰማለን ግን አንዱን የለቀቀውን ነጠላውን ዜማውን ኢትዮጵያ የሚለውን ነው እያዘፍ እሱም ተዘፍኖ ሁለት ቀን እንኳን አላድረም የችኩልነታቸው የችኩል ቀን ዲነቅሳ እንደሚባለው ተዘጋጅተውበት እሱ የእሱን ስራ ለማጣጣል ለማዳከም ከመነጨ ስሜት እንጂ በአንፃሩ እንኳን የመመዘኛ ነጥቦች እንኳን አንስተው አልተዋዩም እኔ አከብራቸዋሉ የሙያ ባለቤትነታቸው በሚዲያ ባለቤትነታቸው የራሳቸውን ክብር አልነካም እነሱ የሌላውን ሰብ ግን የቴድን ስራ መውቀስ እንኳን ከፈለጉ እንግዶች ጋብዘው በሙያው በፊልጥ ያሉ ሰዎችን ጋብዘው ግራና ቀኝ አስቀምጠው ሁለትን ወገን ይዘው ማወዳደር ይችሉ ነበር በአጋጣሚው ከጋዜጠኝነት ሙያቸው ባሻገርም ሙዚቃ ያረድ ትምህርት ቤት ተማሪዎች እና ያጠነቀቁ ስለዚህ መተቸት አይችሉም ማለት እንችላለን ምክንያቱም ሌላ ባለሙያ መጋበዝ ለ በሙያ ተማሪ ነበርኩኝ አትሊስት እኔ በያሪድ ሙዚቃ ቤት ትምህርት ባልመረቅ ያሪድ ሙዚቃ ቤት ገቡ ተማሪዎችን መክር ያለው አስተምር ያለው ሌላም እንዲ አስተዋጽኦ ያደረኩላቸው ሰዎች አሉ እንዴት ነው በአንድ ሙያ ውስጥ ያሪድ ሙዚቃ ቤትም ሆነ ስድስት ኪሎ ዩኒቨርሲቲ ወይም አራት ኪሎ ስድስት ኪሎ ሰው ሲመረቅ በሙያ በስለጥነበት ዘርፍ ነው የመተቸትን ብቃትም ክብደት የሚኖረው እና ከያሪድ ሙዚቃ ቤት መመረቅና መውጣት በራሱ የሌላውን የኪነጥበብ ሰው ስራዎች እንዲሁ እንደገና መስፈርት በሌለው መስፈርት አለመያዛቸው ነው አንድ ሁለት ሶስት ብለው መስፈርት ሳያስቀምጡ መዝለፋቸው ነው በጣም ሙዚቀኞችን በተመለከተ ወይም አርቲስቶችን የራሱ የመመዘኛ መስፈርት ለመተቸት ወይም ለሚሉትን በፈረንጆቹ መስፈርቶች አላቸው በውጭ ስ ሀገር ያሉትን ሙዚቀኞች የሚተቹባቸው የራሱ የሆነ መንገድ አለው አለው አሁን በአብዛኛው ቶፕ ፋ ኳሊቲ የመጀመሪያዎች ትላልቅ አንኳር የሆኑ መመዘኛ ዋጋዎች ምንድናቸው ናቸው መስፈርቶች ምንድን ናቸው የሚለሉ ከነዚ ውስጥ ያሉትን ልጠቅስል አንደኛው የኪነጥበብ ሰው መፈተኛው ትልቁ ነገር ምንድነው የዛ ድራሲ የመጀመሪያው ትልቁ የመፍጠር ችሎታ አቅም አለው ወይ ነው የመፍጠር ማለት ምንድን አዲስ ነገርን ለሰው ማሳወቅ ቃላት ሊሆን ይችላል ዜማ ሊሆን ይችላል አቀራረብ ሊሆን ይችላል የመፍጠር ችሎታ አለው ወይ ነው ከዛ ቀጥሎ ደግሞ የሚመጣው ደግሞ ያ ደራሲ ለገብ ባህሪ አለው ወይ ነው ማለት በሚኖረው የግለሰብ ህይወትም ሆነ አካባቢው ከማህበረሰቡ ጋር የሚተሳሰር የሚቀራረብ ለምሳሌ አንተ ጥሩ ድምፅ ሊኖሩ ይችልና ጥሩ ይፈጥራ ችሎታ ሊኖሩ ይችልና ከሰዎች ጋር ያለ ቀረቤታ ወይም የምትኖርበት የምትውልበት ወይም የምታደርጋቸው ድርጊቶች ከአንተ ፐርሰናል ፓርቲ ጋር የማያድርገውን ለምሳሌ በውጭ ሀገሮች እንደምታየው የምትኖረው ራሱ እንግላንድ ነው እንዳየው ድራግስ ሊሆን ይችላሉ መጠጥ የሚጠጡ ሊሆን ይችላሉ ወይም ደግሞ ጠጥተው የሚያሽከረክሩ ሊሆን ይችላሉ ግን ታለንቱ ኖሯቸው ማለት ነው እንደዚህ አይነቶቹ የራሳቸው ነው መመዘኛ እንትን አላቸው ሶስተኛውን ነገር ደግሞ እነዚህ ግለሰቦች እራሳቸውን መቆጣጠር ይችላሉ ወይ መቼ ነው መስፈን የምችለው መቼ ነው ኦዲንስን ማስደስ የምችለው ለምሳሌ ያክል የዚህን ክራይቴሪያ አስታወጣ የኢትዮጵያ የኪነጥበብ ሰዎች በየአመቱ ካሴት ሴት ለምሳሌ ምንድን መጠን ጊዜያቸውን ለይተው አውቀው ነው የሚያወጡት እና በዚህ አጋጣሚ አንዱ የምጠቅሰው ቴዲን በተመለከተ ጥሩ ኳሊቲ ጥሩ መስፈርት ካላቸው የኢትዮጵያ አንጋፋ አርቲስቶች መካከል የሚያስገባው አንዱ ነገር ምንድን ነው ቴዲ ጊዜዎችን አይቶ አመዛዝኖ ጠብቆ አስቦ ጽፎ አንብቦ ነው ዘፈን የሚያወጣው እንዲሁ በየአመቱ ወይም በየስድስት ወሩ ወይም በፍለክሳ ጊዜ የሚያወጣ አይደለም ሌላው ክራይቴሪያ ደግሞ አራተኛው ማለት ነው አራተኛው ክራይቴሪያ ደግሞ ይህንን ችሎታ የምትሰጥበት ጥሩ ድምፅ አለ ሆይ ከሌላው የሚለይ ድምፅ አለ ሆይ ከሌላው የሚለይ አቀራረብ ወይም የድራማ ሰው ብትሆን ከሌላው መለየት የምትችልበት አለ አምስተኛው የመጨረሻው ግን ቅንብርህ ነው የሚያሳዝነው ነገር በእነዚህ የምራባያኖች መስፈርት መሰረት የሙዚቃ ቅንብር የሚባለው የመጨረሻው ክራይቴሪያ ነው ምክንያቱም የሙዚቃ ቅንብር የአንተ የአንድ ሰው ውጤት ብቻ አይደለም አንተ ታለንቱ ይኖርሃል ጥሩ ድምፅ ይኖርሃል ጥሩ አቅራሪ ይኖርል ፐርሶናሊቲ ኢንቴግሬትድ ነው በሶሳይቲ ውስጥ ራስን መጠበቅ ስላለ ከሶሳይቲ ጋር እንዴት መቀራረብ እንደምትታውቃለ ግን የሙዚቃ ቅንብርህ ውጤት አንዱ ክራይቴሪያው የመጨረሻ ነው አምስተኛው ክራይቴሪያ እነዚህ ማንም ሰው ገብቶ ኢንተርኔት ውስጥ ዘቶፕ ኳሊቲ ብለው የሚያያቸው ነገሮች እና የሚያሳዝነው በፋሲጋ ቀን ኢትዮጵያ ምናልባት በጣም አንዱ ከሚታወቁበት ባህል ውስጥ ተደስቶ ቤተሰብ በሚኖርበት ሰዓት ላይ በዛን ቀን ውስጥ ያለዚህ መስፈርቶች ነው እነዚህ ግለሰቦች የቴዲን አፍሮን አንድ ዘፈን ብቻ በጥላቻ መንፈስ ክሪስቲያዝ የሚያደርጉት የነበረው እና እኔም ኮሜንት ያደረግኩትም በዛ ውስጥ ደግሞ ያየዋለ ቴዲ የመጀመሪያ ዘፈኑ አይደለም ይሄ በጣም በርካታ ዘፈኖችን አቅርቧል ለአድማጮቹም ለተመልካቾቹም ትችት የቀረበበት ይሄ ብቻ ነው ትላለህ ግላችን ላይ ቴዲ ከመነሻው ጀምሮ የተለያዩ ወቅሳዎች ናትቾች መጥተውበት እንዳለን የመጀመሪያዎቹን የ1993 የመጀመሪያውን አቡጊዳ የሚባለውን አልበም ስል ብንመለከት ኢትዮጵያ በትራንዚሽን ፔሪድ ነበር ማለት መንግስት በተቃየልበት የሽግግር ውስጥ ስለነበረ ያለ መረጋጋት ነበረ ባለፈው ስርዓት አልፎ አዲስ ስርዓት የመጣበት ጊዜ ነበር ና የእሱ አቀራረብ በተለይ የአቡጊዳ የሚለው ዘፈን ኃይል ስላሴ የሚለው ዘፈን ትንሽ አንዳንድ ማልጎምገምን ያስነሳ ያስነሳበት ሁኔታ ያለ የጃንሆን ጆሞ ኬንያታ እንደዚህ በጣም የሚናገርበት ጊዜ ነበረ ከዛ ደግሞ በኋላ ደግሞ በ205 ቅንጅት ምርጫ ወቅት ደግሞ ጃስ የሚለውን አልበም ለቀቀ በዛን ወቅት ደግሞ ካወጣቸው በጣም አንጋፋፍተው ነው እና ከሚታወቅበት አንዱ በ17 መርፌ በጠቀመ ቁምጣ እንደሚለው ዘፈን እንደዛ አይነቱ እና አሁን አንዳንድ ኢትዮጵያውያኖች አሁንም ይሄ ከአለው መንግስት ጋር ይቃርናል ይላሉ ግን በኪነ ጥበብ ስራ ውስጥ የሚቃረን ነገር የለም የኪነ ጥበብ ሰዎች አይምሯቸው የሰጣቸውን የወለደውን ያሰቡትን ይጽፋሉ ይናገራሉ በ ሰባት መርፌ ሌላ መስፈኑ አይቃረንም ካለው መንግስት አንደኛ ይሄ የጥበብ ስራ ነው የሙያ ስራን መውቀስ የምትችለው በሙያነት ብቻ እንጂ የመጣለትን ሰው ይጽፋል ሰአሌም እንደዚህ ነው ወይም ደግሞ የድራማ ተውኔትም እንደዛ ነው ተውኔቱ እና ቴዲ እንደዛ አይነት ነቀፊት አሉ ግን የመጨረሻው ደግሞ በጣም ትልቁ ነቀፊት ላይ በጥቁር ሰው የሚለው በአጼ ሚሊክ ነው እና እኔ አሁንም ምንማስበው ምንድን ነው ቴዲ የኢትዮጵያ ልጅ ነው እና እያንዳንዳችን ከመጣንበት የኢትዮጵያ ማህበረሰብ እንደ አንዱ የመጣ ነው እንደሌላው የሚያውቀው የሀገር ታሪክ አለ እንደሌላው የማያውቀውም የአገር ታሪክ አለ እሱ ግን እንደ ግለሰብ እንደ ኪነጥበብ ሰው የመሰለውን ያወቀውን የተረዳውን እንደ ኪነ ጥበብ ሰው ለህዝብ እነሆ ብሎ ሲያቀርብ ህዝብ የተሰጠውን ነገር ማየት ማመዛዘን እና ጥሩንም በጎንም የመውሰድ የሚመጥተውም ድሻ እያለው አነጣሮ በማንነቱ ላይ ለምሳሌ ቴዲ የአንድ ጎሳ ወገንን እንደሚጠላ እንደማይወድ እንደዚህ አይነቱ አይነ መከፋፈል ውስጥ ማድረስ የለባቸው ምክንያቱም ቴዲና እኛን የሚያገናኘን የኪነ ጥበብ ስራው ብቻ ነው እሱ ግለሰብ ነው እንደምታውቀ በንኪላንድ አገር ውስጥ ህ በምዕራቡ አለም ውስጥ የግለሰብ መብት እየተጠበቀ ነው እኔ አንተን ከጋዜጥነት ሙያህ ውጭ አልፌ ግለሰብነትን አልነካም አንተም እንደዚህ ሌላውን እኛ ሀገር ምንድን ነው እየተፈጠረ ያለው በአሁኑ ወቅት እያየን ያለ ነው ሰዎችን ከሙያ ስራቸው ውጪ የማጥቃት የመንካት እንትን ይሄ አሁን ለምሳሌ በዛ በሪዮት ሚዲያ ውስጥ የሰማዋቸው ቃላቶች አነጋገሮች እውነት ነው ምለ በአመት ባልቀን የአንድን ኢትዮጵያዊ ዘፋኝ ምንም ይሁን ምን ዘፈኑ ነው መቼም ይሄ ዘፋኝ ጦርነት አላወጀም ኢትዮጵያ ውስጥ ግን ኢቭን ይችላል መብቱ ነው ማለት ጥሩ መጥፎ እንኳን እና በዛ መልኩ ግለሰብነቱ መንካት አይቻልም እና ከግለሰብነት ውጭ ያለውን ደግሞ የኪነ ጥበብ ስራውን ክሪሳይዝ ለማድረግ መስፈርቶች አስቀምጠ ነው እና የምናስቀምጠ የምናደርጋቸው ሀት ኮፊያችን መስፈርቱ በዚህ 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 ደረጃ ነው እንጂ ማንንም በየአጋጣሚው በስልክ እየደወሉ ለምሳሌ አብርሃም ወልደ በጣም ሁላችን የምናከብረው እኔ በነግራችን ላይ አብረን የተመረቅ ነው ከሃይ ስኩል ከአብርሃም ወልደ ጋር ታለንትር ነው በጣም ትልቅ እና ለኢትዮጵያ በተለይ ባላገሩ በሚለው የሚታወቅ ሰው እሱም በመሀል ደውለውለት በጉራጌነት የደሳለኝ የሚል ዘፈን ቀላቀሉ ይሄ ምንድን ነው የሚያሳየው ማለት ይህንን ነገሮች የእነሱን ቲም የነሱን ስራ ወይም እቅድ ላላወቀ ሰው ኢትዮጵያ የሚለው የቴዲስ አፍሮ ዘፈን እና በጉራጌ የሚለው ዘፈን ላይ የማቀረን ነው የቴዲ ዘፈን ለሁላችን ለኢትዮጵያውያኖች ነች አሁን እንዳልከው እንግዲህ በጣም በብዙ ሁኔታ የቴዲ ስራ ውጤቶች ወይም ዘፈኖቹ ለአድማጮቹ እና ለተመልካቾቹ እንደቀረቡ ትችታቸው ይበዛባቸዋል በተለይም ቀደም ሲል የገለጽካቸው እንዳለሆነ በጥቁር ሰው ላይ የቀረበው ብዙ ሰዎችን እንዳስቀየመ እኔም አውቃለሁ አንተም ትረዳለ ብዬ አስባለሁ እና እውነት የሚያሳዝን ነው ያ ነገር በተለይም በአድዋ ጦርነት ላይ ነው የሚያጠነጥነው የኢትዮጵያ ጀግኖች አርበኞች የሰሩትን ስራ ነው የሚገልጸውና የአድዋ ጦርነት ኢትዮጵያ ብቻ አይደለም የአፍሪካ ድልም ብቻ አይደለም ከዛም ዘሎ የጥቁር ዘሮች በሙሉ ድል ነው ዛሬ ነፃነትን የተለያዩ የዓለም ሀገሮች ምን እንደሆነ ለማወቅ የተነሱት በአድዋ ጦርነት ምክንያት ነው አውሮፓኖች ቅኝ ባደረጉበት ጊዜ አለምን በአፍሪካም አሜሪካን ራሱ እንግዲህ ካናዳ አንተ የነበርክበት አውስትራሊያም እስካሁን ድረስ በእንግሊዞች ቅኝ ሆና ንግስቲቱ እስካሁን ድረስ ተጠሪ አላት የሀገሪቱም እስከዚህ ድረስ ስራ በሚሰራበት ሰዓት ኢትዮጵያኖች ግን ሳናስደፍር ሀገራችንን አስጠብቀናል ያ ማለት ደግሞ ብዙ ኢትዮጵያን ጀግኖች አጥንታቸውን ደማቸውን ከስክሰው ነው ለዚያ በቁና ያድዋድል ትልቁ ነገር ነው አሜሪካን ያሉት ጥቁሮች በሙሉ ስለ ኢትዮጵያ በጣም ነው የሚቆጩት ብዙዎቹ የአፍሪካ ሀገሮች ስለ አድዋ ከኛ ከኢትዮጵያ በተሻለ ብዙ ያውቃሉ እና ያ ድል ወይም ቴዲ በዛ ላይ ማቀንቀኑ ምንድን ነው ክፋቱ ለምንድን ነው ቅሬታ ያቀረበው ትላለ እኔ እንደ ግለሰብ እንደ አንድ ኢትዮጵያዊ ግለሰብ የምመለክተው ምንድን ነው ምራፍ ያለማንበቡ ታሪክ ያለማወቅ ችግር ጉድፈት ነው ያለው ይመስለኛል በተለይ የቴዲን የጥቁር ሰውን አልበም በሚሊክ ላይ የሚሊክ ስራ የአደዋንድል ቅድም እንዳልከው የኢትዮጵያ ድል ይቻለ ከኢትዮጵያ አልፎ የአፍሪካ ከአፍሪካ አልፎ ለጥቁር ዘሮች በቅኝ ግዛት ውስጥ በተለይ ባለፉት በጣም በአለማችን አስቀያሚ እና በጣም ጸያፍ ከሚባሉት የሰውን የቆዳ ቀለም እና ቋንቋ ዘር አሳንሶ የሚያይ ኮሎናይዜሽን በነበረበት ሰዓት ላይ ኢትዮጵያ ራሷን ማንነቷን ጠብቃ የኖረች አገር ናት እና እንጀኛ አሪያነት ለጥቁር ህዝቦች ለአፍሪካ ውስጥ ላሉ ብቻ ሳይሆን በአለም ላሉትም ጭምር ነው እና ቴዲ አፍሮ የአድዋንድል የሚኒሊክን የሚሊክን በዛን ወቅት ሚሊክ ኢትዮጵያዊ ናቸው ሙሉ ኢትዮጵያዊ የሆኑ ንጉስ ነበሩ እና እንደሚታወቀው ለኢትዮጵያ ስልጣኔ ዛሬ ላለችበት ፈርቀዳጅ የነበሩት የመጀመሪያውን ሆስፒታል የመጀመሪያውን ፖስታ ቤት የመጀመሪያውን ትምህርት ቤት እንደዚህ የመጀመሪያውን መንገድ የመጀመሪያውን ስልክ የመጀመሪያውን መኪና ኦልሞስት ሁሉን ነገር በኢትዮጵያ ውስጥ ልጣን እንዲያመጣ ያደረጉ ታላቅ መሪ ናቸው ግን በተለይ በተለይ በአደ አድል ላይ የወሰዱት በተለይ ደግሞ የኢትዮጵያን ህዝብ ጉራጌውን አማራውን ወላይታውን ሲዳማውን ሳይል በአንድነት ጠርተው ወደ ያበቁ ታላቅ መሪ ናቸው እና እነዚህ ግለሰቦች የቴዲን ዘፈን ለመቆስ ሲሞክሩ የዚህም ታሪክ አመጣት አለማወቃቸው ነው እናቴ እንደው ምን ይላል የኋላው ከሌለ የለሚወደ የሚለውም ነገር አለ ሌላው ኢትዮጵያ ውስጥ ማለት ያለውን ሁኔታ ብንመለከት ና በተለይ በአሁኑ ሰዓት ያሉት በቤተቦች አንጻር ያሉትን ጉንትቻዎች ብንመለከት አንዳንድ ግለሰቦች በአሁኑ ጊዜ ያሉት የኢትዮጵያ በስጣን ላይ ያሉት ቡድኖች ናቸው ምናልባት እንደዚህ አይነቱ የሀሳብ መለያየት እና መናቆር ተጽዕኖ ያደርጋሉ እና ገዢው መንግስት ነው ለምሳሌ የሚሊክ ጠላት የኢትዮጵያዊነት ጠላት ብሎ ያስባሉ እኔ የሚሊክ ኢትዮጵያ ውስጥ ያለው መንግስት አይደለም የሚሊክ እና የኢትዮጵያ ጥላት የኢትዮጵያ ጥላት የሚሊክ ጥላት ነጮቹ ናቸው አውሮፓውያኑ ናቸው አሜሪካውያኖቹ ናቸው ዌስተርኖቹ ናቸው እነሱ ናቸው በእኛ ማቅ ተሽንፈትን ተከናል የተመለሱት እነሱ ናቸው የሚጽፉት ለምሳሌ የእንግሊዙ ደራሲ ስለ ቴዎድሮስ የጻፈውን ትራጂዲ ኦፍ ኢትዮጵያ ብሎ ነው የጻፈው ያው የኢትዮጵያ ሀዘን የቴዎድሮስ ሞት ለኢትዮጵያ እንደምታወቅ ፍራችን ነው እኛን እንዲፌንድ አደረገን እጁን ያልሰጠ እንደገና ዳቦ የገለባበጡ የማየውኝን ራሴን አሳልፌ ሳለው ለገር ያለን መሪ እና የልጁን የራሱን ልጅ እዚህ እንትን ያሉትን አለማየው ቴድሮስን ኢትዮጵያ ጠላቶች አሉት ኢትዮጵያ ውስጥ ያሉት መንግስታት ብቻ አደሉ ወይም ደግሞ የጊዜ የሚወጡ የፖለቲካ ፓርቲዎች መሪዎች አደሉ የኢትዮጵያ ጠላቶች በተለይ ደግሞ በአፄ ላይ በአንድነታችን ላይ በሉ ላይ በታሪካችን ላይ ከሶስት ሺህ ዘመን ባሉን አንጋፋ እና ታላቅ የሆኑ የእምነት የባህል በተለያዩ መልኩ ያሉን ሴቶች የነዛ ጠላቶች ከኢትዮጵያ ውጭ ያሉ ናቸው ናቸው እና ተማርን አወቅን ሰለጠን የሚሉት እነሱም ደግሞ ያንን መንገድ የሚጠቀሙት በመካከላችን ልዩነት ለመፍጠር ነው አማራውን ከኦሮሞ ሌላውን ጉራ ከምል ለማታረቅ የታሪክ ያለማወቅ ችግር ነው ነው ወደፊት በአድዋ ጉዳይ ላይ በጣም የታሪክ ተመራማሪዎች ምሁራኖች የውጩም የሀገር ውስጡም ብዙ ተናግረዋል ብዙ ጽፈዋል እኛም የሚመለከታቸውን ባለማዎች አቅርበን ሁሉ በተለይም በአድዋ ድል ላይ ብዙ ነገሮች ያቅርበናልእና የአብዛኞቹ ታሪክ ተመራማሪዎቹ ያደዋን ድል ቀደም ሲል እንደጠቆምኩት የኢትዮጵያ ድል ብቻ ሰሆን የአፍሪካ ብሎም የዓለም ነው ብለው ነው የሚደመድሙት ግን ከታሪክ ጋር ብዙ ቁርኞት የሌላቸው በተናጠል እያነሱ አንዳንድ ትችት ይሰጣሉ ያ እንግዲህ ምንም ማድረግ አይቻለም ወደፊት ሁኔታዎቹ እየጠሩ የሚሄዱበትና ታሪክ እንደሆነ ምንጊዜም አይጠፋም እውነት ደግሞ በተለይ አይጠፋም እውነት እውነት ስለሆነ ማለት ነው አጼ ምኒልክ ዛሬ ከሞቱ ረጅም ጊዜያቸው ነው መቶ አንደኛ ዓመታቸውን ነው የድዋ ድል ራሱ በቀድም የተከበረው ከመቶ አንድ ዓመት በኋላ ወደኋላ ተመልሰን በዛን ጊዜ ዛሬ ላይ ቆመን የዛን ጊዜው መተቸት በጣም አስቸጋሪ ነው ለኤርትራ መገንጠልም ጼ ምኒልክ እጅ አለበት የሚባሉት ሁ ሁሉ የተለያዩ ነገሮች ይነሳሉ ግን እነዛ እነዛን ሁሉ ለመናገር ዛሬ ላይ ቆመን አይደለም እዛም በዛን ጊዜ በነበረበት ሰዓት ያለውን ሁኔታ አይተን ገምግመ እንደሆነ አጼ ምኒልክ አድዋን ራሱ ለማስለቀቅ ከፍተኛ ትግል አድርገው ነው እዛ የደረሱት የሚበላ ሊጠጣ የጦር መሳሪያ የለም ብዙ ችግር ባለበት ሰዓት እንደውም በጣም ታላቅ መሪ ብልህ ሰው ናቸው እስከ መባል ምክንያቱም ኤርትራ ላይ ሄደው ለመዋጋት ችግሩ የአቅም ችግር ነው እግራ ላይ ከሌሎችም የኢትዮጵያ ግዛቶች ተሰባስበው እዛ አንድ ላይ ሆነው ያንን ድል ያደረጉት እና ምን እየበሉ በምን መሳሪያ እየተዋጉ እንዴት አድርገውስ ነው ከመቀሌት ወይም ከአድዋ ተነስተው አስመራ የሚጓጓዙት እና በዛ ምክንያት ነው ወደኋላ የተመለሱት እና ብዙ ምክንያታቸው አሉ እንጂ ለኤርትራ መገንጠል የአጼ ምኒልክ አስተዋጽኦ አለ ተብሎ አይገመትም ለማንኛውም ኢትዮጵያ ታላቅ ሀገር ነች ሁላችንም ሀገራችንን እንወዳለን ቴዲም ብዙ ጊዜ የሚያቀነቅናቸው ዘፈኖች ኢትዮጵያን በተመለከተ ፍቅርን አንድነትን በተመለከተ ነው ብዙ ክፋት ያለው አይመስልኝም እንደዚህ ጋ እናንድ አድማጭ መሆኝ ሳየው በተለይም በዚህ ጉዳይ ላይ አስተያየት እንሰጣለን በዘፈኖቹም በኢትዮጵያ ጉዳዮች ላይ ቴዲ ብቻ አይደለም ሌሎችም ዘፈኖች በሚዘፍኗቸው አርቲስቶች በሚዘፍኗቸው ዘፈኖች ላይ አንዳንድ ትችቶች ሊቀርባዊ ይችላሉና ትችት ከማቅረባችን በፊት እንደተባለው በባለሙያ ቢደገፍ ትችቱ በባለሙያ ተደግፎ ምንድን ነው ምክንያቱ ያ ይህን ዘፈን ሲዘፍን ሰውየው ብንችል ሰውየውንም ጭምር ማነጋገር የሚቻልበት ምክንያት አለው የራሱ ያን ዘፈን ሲዘፍና ትንታኔም ሊሰጥበት ይችላል እና በመጥፎ ጎኑ ባናያቸው ፍቅር የሚመጣው በመልካም ነገር ሯጅ ላይ ሲሆን ነው እንጂ ጥቃቅን ነገሮችን እየጎተትን ካራዘምናቸው ጥሩ ሊሆን አይችልም እንግዲህ አማጮቻችን በቴዲ ጉዳይ ላይ ያለው አስተያየት ወንድማችን ፋሲል ደምሳሽ ይህንን ሰጥቱናል ሌሎችም መናገር ወይም አስተያየት መስጠት እንፈልጋለን ምትሉ ካላችሁ በስልክ ቁጥራችን ና በአድራሻችን ብትልኩልን ወይም በተለይ ደግሞ በስልክ ቁጥር 0796608400 ብደውሉልን ለማስተናገድ ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እንወዳለን ፋሲልም በሰፊው ለሰጠኛ ስተት እጅግ በጣም አመሰግናለሁ በተለይም በሙያ በስራ ጉዳይ ላይ አንተ ስትታይ ወጣት ነህ ግን ብዙ ስራዎችን እየሰራ ነው አገርን በተመለከተ በዚህ በእንግሊዝም ሀገር በተለይ ኒውዮርክ ዩኒቨርሲቲ እና ታስተምረው ትምህርት ላይ ብዙ ሰዎች ኢትዮጵያኖችን በአጋጣሚ እየመጡ እንደረዳቸው አንዳንድ ደርሶኛል ደተኞቹንም በተመለከተ የምሰራቸው በጣም በርካታ ስራዎች አሉና በጣም ጥሩ ነገር ነው በርታ ሀገራችንን ሁላችንም በአንድና ማገልገን ያለብን ይመስልናል አድማጮቻችን እስካሁን ከእኛ ጋር ቆይታ ስላደረጋችው እጅግ በጣም እናመሰግናለን ከፋሲል ደምሳሽ ጋር ያደረግነው ውይይት በዚህ በቃ በሌሎች ጊዜ ደግሞ እንደዚሁ ሌሎች እንግዶችን ይዘንላችሁ እንደመንቀርብ ከወዲሁ በመጠቆም የምሰናበታችሁ እኔ ዘውዱ መንግስቴ ነኝ መልካም ጤና